ክርስቶስ ማን ነው በጣም ረጅም ነው ክርስቶስ በመጀመሪያ ደረጃ ከሶስቱ አካላት አንዱ አካል ነው እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ስንል ከነዚህ ከሶስቱ አካላት አንዱ ወልድ እግዚአብሔር ቃል ነው ባንድነቱ ምንታዊ በሶስትነቱ ርባዬ አራትነት የሌለበት ባንድነቱ ሁለትነት የሌለበት ሶስት አካላት አንድ ባህሪ አንድ ፈቃድ ሶስት ስም አንድ ግብረ ባህሪ ያለው ከሶስቱ አካላት አንዱ ወልድ ነው በኋላ ዘመን ከሶስቱ አካላት የሰው ልጅ ቢበድል ባጭር ቁመት በጠባብ ድረት ከማህፀነ ድንግል የተወሰነ ሰው ሆኖ የመጣ እግዚአብሔር ቃል ነው ይው ባንድነቱ ስጋን ገንዘብ ሲያደርግ ለስጋ ለቃልነቱ ሁለተኛ ለስላሴነቱ አራተኛ ሳይሆንበት ቃል ስጋ ሆነ ስጋም ቃልን ሆነ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ ብለን ምንም ማረለት ምን ረዳው በኩነት የተገለጸ ያብ የባህሪ ቃል የመንፈስ ቅዱስም የባህሪ ቃላቸው ገንዘብ የሚያደርጉት እርሱ በስጋ የተገለጸ እግዚአብሔር ቃል ነው በህቱም ድንግልና ተጸንሶ በህቱም ድንግልና ተወልዷል ማየተመ ድንግልና አለወጠ ሳይለወጥ በህቱም ድንግልና ያለፈ 33 ዓመት ከ3 ወር በዚህ ዓለም የተመላለሰ እንደ ሰውነቱም እንደ አምላክነቱም ያስረዳ አምላክ እንደመሆኑ በህቱም ድንግልና መጸነስ ሰው እንደመሆኑ የለጸንስ መሆን አምላክ እንደመሆኑ በዓለም መምላት በሁሉ መኖር ሰው እንደመሆኑ በድንግል ማይጸን መወሰን አምላክ እንደሆኑ በህቱም ድንግልና ማለፍ ሰው እንደመሆኑ የእለተ ጻድ መሆን አምላክ እንደመሆኑ በድንግል ቅፍ መያዝ ማን ነው ዓለምን መያዝ በመሐልዱ ሰው እንደመሆኑ ደግሞ በድንግል ቅፍ መያዝ አምላክ እንደመሆኑ የዓለምን መመገብ ሰው እንደመሆኑ ከድንግል ጡትን መጥባት አምላክ እንደመሆኑ በሁሉ መምላት ሰው እንደመሆኑ በጎል ተጥሎ በጨርተ ተቀልሎ መታየት አምላክ እንደመሆኑ መላእክትን ለብሳ የብርሃን ልብስ ማልበስ ሰው እንደመሆኑ በጨርቅ መጠቅለል በጎል መጣል በቅጠል በለስ መጠቅለል ሰው እንደመሆኑ ወደ ግብጽ መሰደድ አምላክ እንደመሆኑ ዓለምን እንዲሁ መምራት ሰው እንደመሆኑ አፈር ሊፈጭ ጭቃ ሊያወካ ውሃ ሊራጭ ከህፃናት ጋራ መውጣት አምላክ እንደመሆኑ ከጭቃ ካወካው ጭቃ ወፍ እያደረገ መፍጠር ሰው እንደመሆኑ ራበኝ ማለት አምላክ እንደመሆኑ የህይወት እንጀራ ነኝ ማለት ሰው እንደመሆኑ ጠማኝ ማለት አምላክ እንደመሆኑ ደግሞ የህይወት ውሃ ነኝ ማለት ሰው እንደመሆኑ ማንቀላፋት አምላክ እንደመሆኑ ደግሞ ከተኛበት ተነስቶ ባህሩ መገሰጽ ሰው እንደመሆኑ አላዛርን የተቀበራችሁት ማለት አምላክ እንደመሆኑ ደግሞ አላዛር ከመቃብር ወጣ ማለት ሰው እንደመሆኑ ሞታለው ማለት አምላክ እንደመሆኑ ደግሞ ነፍሴን ማንንም አይወስዳትም ማለት ሰው እንደመሆኑ አባቴ ይበልጠኛል ማለት አምላክ እንደመሆኑ አብናኔ አንድነን ማለት እንዲህ እየተገለጸ የመጣ ከሁለት አካል ከሁለት ባህሪ አንድ ባህሪ የሆነ ቅድመ ዓለም ከአብ አንድ ልደት ድኅረ ዓለም ከድንግል ማርያም አንድ ልደት ሁለት ልደት ወልደ አብ ወልደ ማርያም በባህሪው የሚወልደውን አብ በባህሪዋ የወለደችው እንዲህ የተገለጸልን እርሱን እንድንመስል የጠራን እግዚአብሔር ወልድ ይባላል ባጭሩ እግዚአብሔር ወልድ ክርስቶስ ምንለው እሱ ነው ማለት ነው ክርስቶስ ሚለው ስም ለብቻ ለመለኮቱ ብቻ ለሰውነቱ የሚጠራ አይደለም ለሰውነቱ ብቻ ብንጠራው ውሁድ ማለት ነውና ማንን ተዋህዶ ክርስቶስ ይባላል ለመለኮቱ ብቻ ብንጠራው በማን ተዋህ ማንን ተዋህዶ ክርስቶስ ይባላል ስለዚህ ብቻ ለተስቢቱ ብቻ ለመለኮቱ አይወጣም የተዋህዶ ስሙ ነው ማለት ነው ክርስቶስ ስለዚህ ክርስቲያኖች ምንባልም የክርስቶስን ስም ለብሳችሁታል ተብለናልና በተለይም ነብይ እግዚአብሔር ሰለሞን እፍረት ዘተሰውጠ ስምከ ስምህ እንደ ሽቱ በእኛ ላይ አርፏል እንዲል ክርስቶስ ተብሎ ክርስቲያን ያሰኘን በስሙ የጠራን ወልድ ተብሎ እንደወለደን ክርስቶስ ተብሎ ክርስቲያን አሰኝቶናልና ክርስቶስ ማለት ይሄ ነው።